የተሟላ ማክሮ ኢኮኖሚ ፖሊሲ ትግበራ በሎጂስቲክስ በዲጂታላይዜሽን ዋና ዋና ፕሮጀክቶችን በማፍጠን ለውጥ ማምጣቱ ተገለጸ። የአዲስ አበባ ፖሊስ በቴክኖሎጂ አሰራሩን በማዘመን ያከናወነ ያለው ተግባራት የከተማዋን ሰላምና ደህንነት አስተማማኝ ለማድረግ ውጤት አስገኝቷል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በኢትዮጵያ የመፍትሄ አማራጭ ተደርጎ ሲወሰድ የቆየው ጦርነት ከውድመት ውጪ ለውጥ አላመጣም ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አራያ ገለጹ። ተነስተለን ተመልካቾቻችን እንደምንላችኋል 7 ሰዓት ሆኗል። የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድም አገኘኝ። ሪፖርተራችን ሰለሞን አበጋዝ በቀጥታ የምክክር ኮሚሽኑ የአጀንዳ ማሰባሰብ ሂደቱን ደግሞ በጅጅጋ ላይ ሆኖ የሚመለከተው ስም ስለሆነ ወደ ኋላ ላይ በቀጥታ እሱን የምናስገባ ይሆናል። አብራችሁን ቆዩ። በጅታምት የመጥወቀ ሪፖርት እናደምጥና ሪፖርት በኋላ ተጨማሪ ግባት የሚያስፈልጋቸው ጉዳዮች ካሉ ተወያይተን ለሚቀጥለው መጥወቀን ደግሞ አቅጣጫ እናስቀምጣለን። የዚህኛው መጥወቀን ስም ያደርገው ሪፎርሙ ላይ ነው። ሪፎርሙ ባለፈው 3 ወራት እንዴት ተመሩ? ምን ውጤት አገኘንባቸው? ምንና ምን እናስተካክል እናሻሽል በሚቀጥለው ኳርተር የበለጠ ውጤታማ ልንሆን እንችላለን ሚለውን እናያለን። የተከበራችሁ ተመልካቾቻችን ከመልእክቶች ተመልሰናል። ቀዳሚ ወዳደረግነው ዜና እናልፋለን። ጠቅላይ ሚኒስትር አብይ አህመድ በደቡብ ወሎ ዞን በወረኢል ወረዳ ከ620 ሄክታር በላይ የለማውን ስንዴ አመርቂ ውጤት አሳይቷል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የተሟላ የማክሮ ኢኮኖሚ ሪፎርም ትግበራው በመጀመሪያው ሩብ ዓመት በመሰረተ ልማት ዘርፍ ተጨባጭ ለውጦች እንዲመዘገቡ ማስቻሉን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናገሩ። ሚኒስትሯ የሪፎርም ትግበራው በሩብ ዓመቱ የኮንስትራክሽን ዘርፍ እንዲነቃቃ ማስቻሉን ጠቁመዋል። የኮንስትራክሽን ኢንዱስትሪው በከፍተኛ ደረጃ መነቃቃት ጀምሯል። ይሄ የሆነበት ዋነኛው ምክንያት በተለይ የኮንስትራክሽን ኢንዱስትሪው ማነቆ የሆነው አንደኛው ከግብአት ጋር የሚያያዝ ነው። ግብአት ላይ በከፍተኛ ደረጃ ስራዎች እየተሰሩ ቆይተዋል። በተለይ አንዱ ግብአት እንግዲህ ሲሚንት ነው። ከሲሚንቱ ጋር ተያይዞ ወደ 50% ገደማ ሊሆን የሚችል ፍላጎትን ማሟላት የሚችለው የለሚ ናሽናል የሲሚንት ፋብሪካን እንግዲህ አስመርቀናል። በጣም በጥቂት ቀናት ውስጥ ወደ ገበያ እንደሚቀላቀል ነው ተስፋ የምናደርገው።
ይሄ በራሱ የሚፈጥራቸው የሚቀንሳቸው ጫናዎች ቀላል እንዳልሆኑ ማየት ይቻላል። ይህም ብቻም ሳይሆን እንግዲህ ዘርፉ ላይ ያሉ መሰረታዊ የሚባሉ ጉዳዮች በከፍተኛ ደረጃ ይፈታሉ ብለን ነው የምንጠብቀው። ይሄ እንግዲህ አሁንም ሌላ ዲማንድ የለም ማለት አይደለም። ወደ 34 ሚሊዮን ቶን ነው ሲሚንት በአመት የምንፈልገው የኛ ዲማንድ። አሁንም ሌሎች ትላልቅ ግዙፍ ስመጥር የሆኑ በዓለም አቀፍ ደረጃ እውቅና ያላቸው ዘርፉ ላይ እንዲጫወቱ አሁንም በፕራይቬት ሴክተሩ የማበረታታት ስራ እንሰራለን። እንግዲህ ከዚህ ጎን ለጎን በተለይ የፊኒሽንግ ማቴሪያል የምንላቸው ከውጭ ሀገር በቀጥታ በብዛት ይገቡ የነበሩ ወደ 90% ገደማ የሚሆነው ሎካሊ መመረት የሚችሉ ስለሆነ ይህንን የማምረት አቅም ከተለያዩ ሚኒስቴር መስሪያ ቤቶች ጋር በጋራ በመሆን በመደገፍ እነኚህ ዘርፎች ተሟጠው በሙሉ አቅም ወደ ገበያ መግባት የሚችሉበትን ደረጃ እያየን ያለ ነው። በጣም ፍሬያማ ለውጦች፣ እንቅስቃሴዎች እያየን እንገኛለን። አያይዘውም በከተሞችና በገጠራማው የሀገሪቱ ክፍል እየተካሄደ የሚገኘው የኮሪደር ልማት ስራ በውጤታማነቱ እንደሚመራ ሪፎርሙ አስተዋጽኦ እንደሚኖረውም አክለዋል። የኮሪደር ልማት ተብለው የተጀመረው ነገር እውነት ለመናገር በየትኛውም ስርዓት ውስጥ በዚህ ደረጃ ከተሞችን የሚመጥን ግምት ተሰጥቶት አልነበረም እና የብልጽግና መንግስት በተለይ ክቡር ጠቅላይ ሚኒስትራችን ከተሞች የሰጡት ግምት፣ ትኩረት፣ ክትትልና ድጋፍ ከተሞቻችንም በከፍተኛ ደረጃ የመነቃቃት ሁኔታ ውስጥ አስገብቷል ብሎ መውሰድ ይቻላል። ከተሞች ላይ የሚሰሩ የመሰረተ ልማት ስራዎች፣ የኮሪደር ስራዎች እንዲሁ ለውበት ብቻ የሚሰሩ አይደለም። በመጀመሪያነት በዋናነት ለከተማ ነዋሪው ተጨማሪ ገቢ የማስገኛ ፕሮጀክቶች ናቸው ብለን መውሰድ እንችላለን። ተመሳሳይ ህንፃዎች ሆነው ተመሳሳይ ቤቶች ሆነው መሰረተ ልማት በቂ መሰረተ ልማት ያለውና የሌለው እኩል ዋጋ አያወጣም። ይሄ ለሽያጭም ለኪራይም ሊሆን ይችላል እና በቀጥታ ቫልዩ አዲሽኑ ለከተማ ነዋሪው እንደሚሆን ማየት ይቻላል። በሁለተኛ ደረጃ ከፍተኛ የስራ እድል የሚፈጠርበት ዘርፍ እንደሆነ እያየን ነው ያለ ነው። በሶስተኛ ደረጃ ፍትሐዊ ተጠቃሚነትን የምንለው በተለይ ከመኖሪያ ቤት አኳያ ያለውን ነገር ማየት እንችላለን ማለት ነው። በጣም ከደረጃቸው በታች ይኖሩ የነበሩ ሰዎች ዛሬ ላይ የተሻለ ቦታ ማግኘት እንዲችሉ ይሄ ፍትሐዊ ተጠቃሚነትን አንዱ የሚያረጋግጥበት ሌላው መስፈርት ነው። በሁለተኛ ደረጃ የክቡር ጠቅላይ ሚኒስትራችን ኢኒሽቲቭ የዚህ የአዋሬ የመኖሪያ ቤት መንደርን ብቻ እንደ ምሳሌ ወስደን ሌሎች አካባቢዎች ላይ እንዲሰፋ ስራ እያደረግን ያለ ነው። እንግዲህ ቤተ መንግስት ጎረቤት የነበረ አካባቢ ድሮና ዘንድሮ ያለበትን እያየን ነው እና በዚህ ውስጥ ፍትሐዊነትን ማረጋገጥ፣ የከተሞቻችንን ደረጃ ከፍ ማድረግ፣ ለዜጎቻችን የሚመጥን መሰረተ ልማት የማቅረቡንም ጉዳይ እንደ አንድ መውሰድ ይቻላል። በሩብ ዓመቱ የኢትዮጵያ ሎጂስቲክስ አፈጻጸም ከባለፉት 2 ዓመታት ወዲህ እድገት የታየበት መሆኑ ተገለጸ። የሎጂስቲክስ ስርዓቱ መዘመን ለኢኮኖሚው እድገት ያለው ፋይዳ ከፍተኛ መሆኑን የጠቆሙት የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ የተደረገው የተሟላ ማክሮ ኢኮኖሚ ሪፎርም ለዘርፉ የሚኖረው አስተዋጽኦ ከፍተኛ መሆኑን ጠቁመዋል። ባሳለፍነው ሩብ ዓመት እቅድ ግምገማ ከተሟላ ኢኮኖሚክ ማክሮ ኢኮኖሚ ሪፎርም ጋር የተጀመረበት ነው። በዚህ ወቅት የተሰራ ነው ስራ ነው። አጠቃላይ የእቅድ አፈጻጸሙ ሲገመገም ሪፎርሙም የተሰራውም ስራውም ከፍተኛ ውጤት ያመጣ መሆኑን ነው የሚያሳየው። ከኛ ከሎጂስቲክስ አንጻር በዚሁ ባሳለፍነው ሩብ ዓመት አጠቃላይ የኢትዮጵያን የሎጂስቲክስ አፈጻጸም ከዓለም ባንክ ጋር በመሆን በሙያተኞች አስጠኝተን ነበረ። በዓለም ባንክ ድጋፍ በዚሁ በተጠናው መሰረት የኢትዮጵያ የሎጂስቲክስ አፈጻጸም ከ2 ዓመት በፊት ከነበረበት 2.55 ነው የሚያዘው ይሄ ነጥብ ወደ 2.94 አድጓል። የኢትዮጵያንም ደረጃ እንዲሁ ወደ 66ኛ ከፍ ያደረገ ነው ማለት ነው። ከዓለም ላይ ካሉ ሀገሮች በሎጂስቲክ አፈጻጸም እንግዲህ ሎጂስቲክስ አንድ የሀገር ኢኮኖሚ ህይወት እንዲኖረው የሚያደርገው ሎጂስቲክስ ነው። ይሄ የሎጂስቲክስ ሴክተር ኢኮኖሚው ባደገ ቁጥር አብሮ ማደግ አለበት። ለአምራቹ ግብአትን የሚያደርሰው የተመረተውንም ወደ ገበያ የሚያደርሰው ለአርሶ አደሩ የአፈር ማዳበሪያን ጭምር በጊዜና በወቅቱ በሚፈለገው መጠን እንዲደርስ የሚያደርገው አርሶ አደሩ ያመረተውንም ለሀገር ውስጥም ለውጭ ገበያ የሚያቀርበው የሎጂስቲክስ ስርዓቱ ነው። ይሄ አብሮ ካልሄደ ከሚዘምነው ኢኮኖሚ ጋር አብሮ ካልሄደ ዞሮ ዞሮ የኢኮኖሚ እድገቱ መሰናከሉ ስለማይቀር ይሄ እንዳይሆን በሴክተራችን ሰፊ ስራዎች እየተሰሩ ነው ያሉት።
አያይ ዘውን በቀጣይ ሎጂስቲክሱን ዘርፍ የማስፋት ስራ ከግል ባለሀብቱ ጋር በጋራ እየተሰራ ስለመሆኑ ሚኒስትሩ ጠቁመዋል። ከህዝብ ትራንስፖርት አንጻርም እንዲሁ በርካታ ስራዎች እየተሰሩ ነው ያሉት። እንደሚታወቀው የህዝብ ትራንስፖርታች ስርዓታችን ያልዘመነ ከመሆኑ ጋር ተያይዞ ይሄንንም ለማዘመን እና ዜጎችን ከእንግልት ለማዳን ከኢትዮ ቴሌኮም ጋር ሰፊ ስራዎች እየተሰሩ ነው ያሉት። በዲጂታላይዝ አሰራሩን ከሰው ንክኪ ነፃ ለማድረግና ግልጽነትና ተጠያቂነት የሰፈነበት አሰራር ለማስፈን ሰፊ ስራዎች እየተሰሩ ነው ያሉት። አንዳንዶቹ ተገባደዱ አሉ። ለምሳሌ ከትኬት ጋር በተያያዙት ከነዳጅ ሽያጭ ጋር በተለይ አግሪጌትድ የሆነ የነዳጅ ሽያጭ ሁሉም የፋይናንስ ተቋም ከብሔራዊ ባንክ ፍቃድ ያለው የፋይናንስ ድርጅት በነዳጅ ግብይት ውስጥ በኤሌክትሮኒክስ ነዳጅ ግብይት ውስጥ እንዲሳተፍ የማድረግ ከኢትዮ ቴሌኮም ጋር ይህን የሚያደርግ ስርዓት አልምተን ጨርሰን በሚቀጥለው ሳምንት ከባለድርሻ አካላት ጋር ተወያይተን ወደ ስራ የምንገባበት ስርዓት ገንብተናል። እንግዲህ በአቅርቦቱንም የሎጂስቲክስና የትራንስፖርት አቅርቦቱንም እና መሰረተ ልማትንም በመገንባት ሁለተኛ ደግሞ አሰራርን በማዘመን የሎጂስቲክስ ሴክተሩ አስቻይ ሚናውን እንዲጫወት የማድረግ ስራ እየተሰሩ ነው ያሉት። ከዚሁ ጉዳይ ጋርም በተገናኘ የተሟላ የማክሮ ኢኮኖሚ ሪፎርም ትግበራ በሩብ ዓመቱ የሀገሪቱን የዲጂታላይዜሽን እና ኢንቨስትመንት እንዲጨምር ምክንያት መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ገልጸዋል። ወደ እኛ ዘርፍ ከመጣን የኢኖቬሽንና ቴክኖሎጂ የሪፎርሙ መታወጅን ተከትሎ ከፍተኛ ፍላጎት ከውጭ ወደ ኢትዮጵያ ገብተው በቴክኖሎጂ በዲጂታላይዜሽን አጠቃላይ ኢንቨስትመንት ውስጥ መሳተፍ የሚፈልጉ አካላት በርከት ያሉ መሆናቸውን አይተናል። ግንኙነቶች አሉ። ሶ ያደገ ፍላጎት የተንቃቃ ፍላጎት ያለ መሆኑን አይተናል። እንግዲህ ይሄ ነው። ለዚህ የሪፎርም መሳካት ደግሞ አስተዋጽኦ የሚያደርጉ እኛ ቀደም ብለንም የጀመርናቸው ኢኒሼቲቮች የሪፎርሙን መሳካት የበለጠ ውጤታማ እንዲሆን የሚያግዙ ስራዎቻችን አጠናክረን መቀጠል እንዳለብን እሱም ተነስቷል። ከዚህ ረገድ የአምስት ሚሊዮን የኢትዮጵያ ኮሪደሮች ኢኒሼቲቭ እንደምታስታውሱት ላውንች ተደርጎ አሁን ከ246,000 በላይ ኢትዮጵያውያኖች ተመዝግበው ስልጠና እየወሰዱ ይገኛሉ። ከዚህ ውስጥ 31,000 እና ከዛ በላይ የሚሆኑ ኢትዮጵያውያኖች ኦልሬዲ ሰርቲፋይድ ሆኗል። ስለዚህ የእነሱንም አቅም ተጠቅመን አጠቃላይ ገበያው ላይ ምርትና ምርታማነት የሚጨምርበትን እንዲሁም ስራ ፈጣሪ የሚሆኑበትን ሀብት የሚፈጥሩበትን ሁኔታ ያሳለጡ አጠቃላይ ከሪፎርሙ ፕሮሚሶች ጋር ተጣጥሞ የሚሄዱ እየታዩ የሰፉ የሚሄዱ ውጤቶች የሚመዘግቡበት ይሆናል ብለን እናስባለን። ሚኒስትሩ አያይዘውም የቴክኖሎጂ ምርትና ምርታማነትን ለመጨመር በተለየ መልኩ የመደገፍ ስራ እንደሚከናወንም ጠቁመዋል። ከዚህ አንጻር እንግዲህ ምርትና ምርታማነትን ደግሞ ለመጨመር ፈጣሪዎች በኢትዮጵያ ውስጥ ያሉ የፈጣሪነት አቅም ያላቸው ስታርታፖች እነሱም በልዩ ሁኔታ የተደገፉ የሚሄዱበትና አጠቃላይ ሀገራዊ ምርት የሚጨምርበት ከውጭ የሚገቡ ምርቶችን የምንቀንስበት አጠቃላይ የውጭ ንግድና የውስጥ ንግድን ያለውን ባላንስም ለማስተካከል የሚያግዝ ምርትን መጨመር፣ ስራ መፍጠር፣ ሀብት መፍጠር የሚቻልበት ሁኔታ ተቀናጅቶ እንዲመራ እና አጠቃላይ የሪፎርሙን ሳቢዎች የበለጠ ውጤታማ እንዲሆን ለማድረግ እኛም እንደ ዘርፍ መውሰድ ያለብን አሳይመንቶች በልዩ ሁኔታ የተከታተል እንድንሰራ አቅጣጫ ሰጥቶናል። ይሄ ነው። ከቴክኖሎጂ ትራንስፈር አንጻር ይሄም ከእሱ ጋር አብሮ የሚሄድ ነው። ኢትዮጵያ ውስጥ ቴክኖሎጂን ማላመድ፣ ማልማት እና ከውጭ የምናመጣቸውን ቴክኖሎጂዎች በጊዜ ሂደት ውስጥ ተክተን ሀገር ውስጥ ምርትና ምርታማነት እንዲጨምር እንዲያድግ፣ የውጭ ንግድም በዚሁ አግባብ እንዲሰፋ እንዲጨምር፣ ሀብት እንዲፈጠር ለማድረግ ስራዎቻችንን አጠናክረን የምንቀጥል መሆኑ ይሄ ነው። ከዚሁ ጋር በተያያዘ የተሟላ የማክሮ ኢኮኖሚ ሪፎርም ትግበራን በመስኖና በቆላማ አካባቢዎች የሚተገበሩ ፕሮጀክቶችን በማስፈጸም ረገድ ጉልህ ድርሻ እንዳለው የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ገልጸዋል። አጠቃላይ የኢኮኖሚ ሪፎርሙ በሀገራችን እያመጣው ያለው ለውጥ በሁሉም ዘርፎች የየራሱ ትርጉም አለው። እኛም የሪፎርሙ አካል የሆኑ ትላልቅ ፕሮጀክቶች የምንሰራ ተቋም ነው። በምርትም የራሳችን ለመቻል
ብሎም ወደ ኤክስፖርት የሚደረጉ ምርቶችንም እንደማምረት ከተለመደው የግብርና ስራ ወጥተን ወደ ኢሪጌሽን እንድንገባ በማሰብ የተጀመሩ ሰፋፊ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ከዚህ በፊት ብዙ አመት ያደረጉ ግን ያልተጠናቀቁ ብዙ ችግር የነበረባቸው ፕሮጀክቶች ስለነበሩ እነዚህን ትኩረት ሰጥተን የማጠናቀቂያ ጊዜዎቻቸውን ለይተን በጥራት ያጠናቀቅን ወደ ምርት ለመቀየር በስፋት አንዱ የሪፎርም ኤሪያ ነው ብለን ወስደን እየሰራንበት ነው ያለነው። ይሄ ትርጉሙ ብዙ ነው። ከሪፎርም አንፃር እንዳልኩ አንደኛ ግብርናን ከማዘመን አንፃር የራሱ ትርጉም አለው። በምግብ ራሳችንን ለመቻል የምናደርገው ጥረትም የሚያሳካልን ኢሪጌሽን በአመት ሙሉ በውሃለን መሬታለን አመት ሙሉ መጠቀም ከቻልን ብቻ ነው ይሄንን ሪያላይዝ ማድረግ የሚቻለው። ራሳችን መቻል ብቻ ሳይሆን ግን ለሌሎች መርዳት የምንችልበት ሁኔታ መፍጠር የሚቻለው እነዚህ አቅሞችን መጠቀም ሲቻል ነው። ሶ ይሄንን ለማድረግ የተጀመሩ ፕሮጀክቶችን በፍጥነት ለማና በጥራት ለማጠናቀቅ ወጪ ቆጣቢ በሆነ መልኩ አፈጻጸም እንዲኖራቸው ለማድረግ የአሰራር ለውጦችም ያምራር ለውጦችም የትኩረት አሰጣጣችን እና የበጀት ምደባችንን በዛ አስተካክለን ሰፋፊ ፕሮጀክቶች በተሻሻለ አሰራር ጀምረናቸዋል። በየጊዜው ደግሞ ስናጠናቀቅ ለህዝቡ ያሳወቅን እንሄዳለን ማለት ነው። በት ሆነው ለዩ ዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ ቀጣዩ የህይወቱን እርምጃ ለመውሰድ የሚመኙአቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥላል። ያርሶ አደሩ ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ሆነ። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ሆነ። ለበረከቶች ይስራ እድል ይፈጠር።
ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር የተከበራችሁ ተመልካቾቻችን የተከታተላችሁት የምትገኙት የኢትዮጵያ ቴሌቪዥን ነው። አሁንም ዜናዎቻችን ይቀጥላሉ። አብራችሁን ሆኑ። የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዝዳንት ፓትሪስ ሞቴሴፔ በ46ኛው የካፍ ጠቅላላ ጉባኤ ላይ ለመሳተፍ ዛሬ ማለዳውን አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። መረጃው የውጭ ጉዳይ ሚኒስቴር ነው። የአዲስ አበባ ፖሊስ በቴክኖሎጂ አሰራሩን በማዘመን ያከናወነው ያለው ተግባራት የከተማውን ሰላምና ደህንነት አስተማማኝ ለማድረግ ውጤት አስገኝቷል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አበበ ተናገሩ። ከንቲባዋ የተቋሙን የተለያዩ የስራ ክፍሎችን ጎብኝተዋል። ይድነቃቸው ሰማው ነው ያዘጋጀው። አልጋንሽ ተካታ ቀርበዋለች። የአዲስ አበባ ፖሊስ በቴክኖሎጂ የተደገፈ ስራ በማከናወን አገልግሎቱን ለማዘመንና ለከተማዋ ህብረተሰብ ተደራሽ የማድረግ ተግባራትን እያከናወነ ይገኛል። ተቋሙን ተዘዋውሮ የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አበቤ የከተማዋን ጸጥታና የነዋሪዎች ደህንነትን አስተማማኝ ለማድረግ የሚከናወኑ ተግባራት ውጤት እያስገኙ መሆናቸውን ተናግሯል። ዘመኑን ሁኔታ ታሳቢ ያደረገ ቴክኖሎጂን የታጠቀ ዘመናዊ ቴክኖሎጂ ዘመናዊ ሰላምና ደህንነት ማስጠበቂያ ግብአቶችን በመታጠቅ በማዘመን የተሻለ አገልግሎት ለመስጠትና ህዝብ ጋር ተደራሽ ለመሆን እያደረገ ያለው ጥረት ይበል የሚያሰኝ ነው። ጥሩ ውጤቶችን አይተናል። በእነኚህ በለውጥ ዘመናቶች አዲስ አበባን የለውጥ አውድማ ለማድረግ እየተደረጉ የነበሩትን ጥረቶች ያከሸፈበት የሰራበት አግባብ በአካል ብቻ ሳይሆን በቴክኖሎጂ ጭምር የታገዘ እንደሆነ መረጃና ማስረጃዎች የሚተነተኑበት አግባብ ሙያን መሰረት ያደረገ እንደሆነ አይተናል። ተቋሙ ከጊዜ ወደ ጊዜ አቅሙን ማጎልበቱና ዘመናዊ አሰራርን መተግበሩ የሚደነቅ ነው ያሉት ከንቲባዋ በቀጣይም ህብረተሰቡን አሳታፊ የሆኑ ስራዎችን አጠናክሮ ሊቀጥል እንደሚገባ አሳስበዋል። ለኝን የሪፎርም ስራችሁን የተሟላ ስታደርጉ ህዝባችሁን የበለጠ ተገልጋይ፣ አገልግሎታችሁ ተደራሽ፣ አገልግሎታችሁ ፍትሃዊ፣ ከሁሉ በላይ ደግሞ የህዝብን ክብር የሚያሰጣችሁ ነው የሚሆነው። ከተለያዩ አካላት ጋር ተቀናይታችሁ እየሰራችሁ ያላችሁትም ስራ ይበል የሚያሰኝ ነው። ከማንም በላይ ደግሞ ከህዝብ ጋር ተቀናይታችሁ መሰሩበት ለነገም የፖሊስን ስራ ውጤታማ የሚያደርገው ከህዝብ ጋር መቀናጀት፣ ለህዝብ ቅርብ መሆን፣ የህዝብን አቅም መጠቀም ነውና እሱን አሁን ማጠናክሩ ማለት ወዳለው በራሴና በከተማው አስተዳደር ስም እስከዛሬ ለሰራችሁ ስራ ከልቤ ማመስገን ወዳለው። ተቋሙ የሪፎርም ትግበራ በማከናወን አሰራሩን የላቀ ለማድረግ እየሰራ መሆኑንም የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ገልጿል። የአዲስ አበባ ፖሊስ ባለፉት የለውጥ አመታት በርካታ የሪፎርም እና የማሻሻያ ስራዎች አከናውኗል ያከናወነም ይገኛል። በተለይም የከተማችን አሁናዊ ገጽታ የሚመጥን በቴክኖሎጂ የታገዘ የወንጀልና ትራፊክ አደጋ መከላከል ምርመራ ስራዎችን በማስጀመር ከማዕከል ጀምሮ እስከ ፖሊስ ጣቢያ ያለው ባለው መዋቅር በቴክኖሎጂና በካሜራ የታገዘ የፖሊስ ተግባራትና ጥበቃ ከማድረጋችን ባሻገር ህዝቡንና ባለድርሻ በማሳተፍ ውጤት ያገኘንበት እንገኛለን። የተቋሙ አባላት በበኩላቸው የቴክኖሎጂ አሰራር በመተግበሩ አገልግሎታቸውን ለማፋጠን እገዛ ማድረጉን ነገለጹት። በፊት ስልክ በመደወል ብቻ ሰዎች ከፖሊስ ጋር ኮሙኒኬት ያደርጉት የነበረውን አሁን በቪዲዮ በፎቶግራፍ የተለያየ ሊንክ ከተለያየ ድረገጽ ላይ ሊንክ በማድረግ ማንኛውም ሰው የሚፈልገው መረጃ ለመንግስት ወይም ለጸጥታ ስራ ይጣቀማል የሚልከውን ነገር የምንቀበልበት አዲስ አፕሊኬሽን። በተለይ ደግሞ በአሁኑ ቴክኖሎጂ ህብረተሰቡ ቶሎ መፍትሄ ያገኘ ስለሆነ እኛም ደስ ይላል። ያን ስራ በአግባቡ እንድንወጣ ረድቶናል። በጉብኝቱም የከተማ አስተዳደሩ የስራ ኃላፊዎችና የአዲስ አበባ ፖሊስ ኮሚሽን አባላትና አመራሮች ተገኝተዋል። በኢትዮጵያ የመፍትሄ አማራጭ ተደርጎ ሲወሰድ የቆየው ጦርነት ከውድመት ውጪ ለውጥ አላመጣም ሲሉ
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ኮሚሽነሩ ይህንን ያሉት በጅግጅጋ ከተማ ዛሬ መካሄድ በጀመረው የህብረተሰብ ተወካዮች፣ የፖለቲካ ፓርቲዎች፣ የክልሉ የመንግስት ተወካዮች፣ ልዩ ልዩ ማህበራትና ተቋማትና ተጽዕኖ ፈጣሪ ግለሰቦች የሚሳተፉበት ሁለተኛው ምዕራፍ የአጀንዳ ማሰባሰብ የምክክር መድረክ ላይ ነው። የተወደዳችሁ ተመልካቾቻችን፣ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን አበጋዝ በቀጥታ መስመራችን ላይ ከጅጅጋ ይገኛል። እንደምን ውለሃል ሰለሞን? እንግዲህ እንደሚታወቀው ሁለተኛው ምዕራፍ የአጀንዳ ማሰባሰብ የምክክር መድረክ በጅጅጋ ከተማ እየተከናወነ እንደሆነ ነው ቀድመን እንደገለጽ ነው። በሀገራዊ ምክክር ኮሚሽኑ ላይ በተለይ ንግግር ያደረጉት ኮሚሽነር ፕሮፌሰር መስፍን አርአያ ዋና ዋና ምን አይነት ነጥቦችን አነሱ፣ ተሳታፊዎችስ ምን አሉ የሚለውን እስኪ ለተመልካቾቻችን አድርሰን። መልካም ኤልሻዳይ፣ አንቺም ባጭር ዜናው ለተመልካቾች እንደገለሽው የሶማሌ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ጥቅምት 4 እስከ 6 የመጀመሪያው ምዕራፍ ተጠናቆ አሁን ሁለተኛው ምዕራፍ በዛሬው ዕለት ጀምሯል። በአራት የባለድርሻ አካላቶች፣ የመንግስት ተወካዮች፣ እንዲሁም የፖለቲካ ፓርቲዎች፣ ልዩ ልዩ ማህበራትና ተቋማት እንዲሁም ተጽዕኖ ፈጣሪዎች የሚሳተፉበትና ቀደም ብሎ በመጀመሪያው ምዕራፍ የነበሩት 100 የህብረተሰብ ተወካዮች እየተሳተፉ ነው የሚገኙት። በተለይ ደግሞ እስከ ጥቅምት 12 ድረስ በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ላይ በዚህ ሁለተኛው ምዕራፍ ሲከፈት ንግግር ያደረጉት የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ካነሷቸው ነጥቦች መካከል አንዱ ኢትዮጵያ ባለፈችባቸው ጊዜያት ሁሉ በተለይ ችግሮችን በንግግርና በውይይት መፍታት ጥረቶች አለመደረጉ ብዙ ዋጋ አስከፍሏል ነው ያሉት። በተለይ ደግሞ በዋነኝነት ኢትዮጵያን ማሻገር የሚችሉ ለትውልድ የሚተርፉ ወጣቶች የተቀጠፉበት የጦርነት ነጋሪት የሚጎሰምባቸው ጊዜያት ነበሩ። ችግሮች ሲኖሩ ወደ ጦርነት ነው እንጂ ወደ ንግግርና ችግሮችን በንግግር የመፍታት ባህልን ለማዳበር ጥረቶች አይደረጉ ነበር። እነዛ ደግሞ ብዙ ዋጋዎች አስከፍለዋል። ኢትዮጵያውያን አልቀዋል። ለትውልድ የሚበቁ ብዙ ወጣቶችም ረግፏል። ያንን እንደ ቆየ ታሪካችን ትተን አሁን ግን አዲስ ምዕራፍ ማምጣት አለብን። ለዚህ ደግሞ አራት ወራት የቀረው የሀገራዊ ምክክር ኮሚሽን ከተቋቋመ እንግዲህ በርካታ ስራዎችን ሲሰራ ቆይቶ አሁን ወደ 7 የሚሆኑና 2 ከተማ አስተዳደሮችን የአጀንዳ ማሰባሰብ ምክክር ምዕራፍ ላይ ደርሷል። ስለዚህ ምናልባት የአጠቃላይ ታሪክን ጥፋት ለማምጣት አዳዲስ ምዕራፎችን ለመክፈት ችግሮችን በውይይት በንግግር ለመፍታት ደግሞ ዋነኛው ምክክር ነውና ምክክሩን ለማድረግ እንደ 100 ሜትር ሩጫ ማሰብ የለብንም። ጊዜ ሊወስድ ይችላል። ስለዚህ እንደ ማራቶን ችግሮቻችንን እየመከረን እየተወያየን መፍታት አለብን። ለዚህ ደግሞ ሰላማዊ አማራጭን ብቻ መጠቀም አለብን የሚል ሀሳቦችን አንስቷል። አጠቃላይ ዘመናትን ተሻጋሪ የነበሩ ስር የሰደዱ ችግሮችን ደግሞ ለመቅረፍ ይሄ ሀገራዊ ምክክር ኮሚሽን ዋና መሰረትና መደላደል ይፈጥራል። የራሳችሁን ድርሻ ኢትዮጵያውያን ልትወጡ ይገባል የሚል ሀሳቦችን ሰጥቷል። ተሳታፊዎችን የኢትዮጵያ ቴሌቪዥን አነጋግሮ ነበር። በዋነኝነት እንደ ሶማሌ ክልልም እንደ ኢትዮጵያም በአጠቃላይ ያለፍንባቸውን ጊዜያት ደምድመን ችግሮቻችንን አስቀርተን በንግግር በውይይት መስራት አለብን። ኢትዮጵያ አንድ ሀገር ነች፣ ለሁላችንም ደግሞ ጥላ ከለላ የሆነች ሀገር ነች። ስለዚህ ኢትዮጵያን ለማቃናት የጋራ ስራ ያስፈልገናል። ሰላማዊ አማራጭን መከተል አለብን። ውይይትና ንግግር ደግሞ እጅጉን አስፈላጊ ነው የሚል ሀሳቦች በስፋት እየተነሱ ነው። እስከ ጥቅምት 12 ድረስ በሚቆየ በሁለተኛው ምዕራፍ ደግሞ እነዚህ የሚሳተፉ አካላት በሶማሌ ክልል አጠቃላይ ያለውን በዋናው ሀገራዊ ምክክር ኮሚሽን ጉባኤ ላይ የሚሳተፉ ተወካዮችን ይመርጣሉ። ዋና ዋና ነጥቦች መሰረታዊ የሚሏቸውን ደግሞ ለይተው ለምክክሩም ያቀርባሉ። በዋነኝነት ግን አጠቃላይ በሁለቱም ምዕራፍ ማለት ነው ያነጋገርናቸው ነዋሪዎች የኮሚሽነሮችም ሲገልጹ እንደነበረው ኢትዮጵያ ሰላምና ሰላም ያስፈልጋታል። ሰላም ለማምጣት ደግሞ ንግግርና ውይይት ብቻ አማራጭ ናቸው የሚል መልእክት ነው የተላለፈበት። ኤልሻዳይ ባልደረባዬ ሰለሞን አበጋዝ በቀጥታ ከጅግጅጋ ገብተህ ስላደረስከን መረጃ እጅግ አድርጌ ነው የማመሰግነው። ባለህበት መልካም ቀን ይሁንልህ። እንቀጥላለን። የተወደዳችሁ ተመልካቾቻችን፣ በቦረና የአባገዳ ስርዓት ከተለያዩ የሀገሪቱ ማህበረሰብና ከጎረቤት ሀገራት ጋር ያለው ትስስር እንዲጠናከር የሰሩ ስለመሆኑ አባገዳዎች ይናገራሉ። በአካባቢው ሰላምን ለማስፈንና ግጭትን ለማስቆም የአባገዳዎች ሚና ከፍተኛ እንደሆነ ይገለጻል። ሙሉ ግርማይ ተጨማሪውን ይዟል። አስራ ሰባት የቦረና ኦሮሞ ጎሳዎች በሶስት ገዳ ስር ተዋቅረው የገዳ ስርዓትን ይተገብራሉ። እነዚህም አርቦራ፣ አወጡና ኮኒቱ ናቸው። ዋናው የቦረና አባገዳ ሁልጊዜም 11 ጎሳዎችን ካቀፈው ከአርቦራ ይመረጣል። ሁለቱ ደግሞ የጎሳ አባገዳዎች ናቸው። ይህ ገዳ ስርዓት ከ560 ዓመት በላይ አስቆጥሯል። 71ኛው የቦረና ኦሮሞ የገዳ ስርዓት የስልጣን ርክክብ ባሊ በዚህ ዓመት ይደረጋል። የ8 ዓመት ስልጣን ጊዜያቸውን እያጠናቀቁ ያሉት የቦረና ኦሮሞ አባገዳ ኩራ ጃርሶ
ለፈጣሪ ምስጋናና ለመና የሚደረግበትን የኦዳ ቡሉ ስርዓት ያካሄዱ ይገኛሉ። አባገዳው ባለፉት 8 አመታት የስልጣን ጊዜያቸው የህዝብ ለህዝብ ተስር እንዲጠናከርና መደጋገፍና መረዳዳት እንዲጎለበት ማድረጋቸውን ይገልጻሉ። አዳም በት ታሳቢ ቢራቱ አዳ ንወሊንቀቡ የቦረና አንዳንድ ቀደምት ባህሎች ይላሉ ነው። በተለይም ከብሔር ብሔረሰቦች ጋር ያለው ትስስር ተዳክሞ ነበር። በገዳ ዘመኔ ከኮንሶ ጋር ያለውን ትስስርና ባህልን ማጠናከር ከተሰሩ ስራዎች ተጠቃሽ ነው። በውስጣችንም አንድነታችንን መደጋገፍና መረዳዳት እንዲጠነክር ሆኗል። ይህም የሆነው በአባ ገዳዎች ጥረት ነው። በገዳ ስርዓቱስ በቦረና ሞነባ አካባቢው ግጭቶች እንዳይፈጠሩ አባገዳዎች ሐላፊነታቸውን ሲወጡ መቆየታቸውን ያወጡ አባገዳ አዲ ጀልዲ ሳይናገራሉ። ወንን አገኛለ ወንጉዶ ጅራ አክብሮአለ ትናኑና ኑን አዶቦለየ ወልትቡቴ ወልትቡይሱን ዳባተ ጅራ በቦረናም ሆነ በአካባቢው በወንድማማቾች መካከል ግጭት የማስወገድ ሥራ ሰርተናል። በገዳ ዘመናችን ግጭቶችን ማስወገድም ይችላል። የገዳ ስርዓቱ እንዲተናከሩ ሰርተናል። በኢትዮጵያና በኬንያ የሚኖሩ የቦረና ኦሮሞ ከዚህ በፊት ተራርቀው ሲኖሩ ነበር። በአባገዳ ኩራጃርሶ ዘመን ግን ተቀራርበው መስራት ጀምረዋል። የተለያዩ ወንጀሎች ሲከሰቱ በገዳ ስርዓት በመዳኘት ጥፋተኛው እንዲታረም በማድረግ የአካባቢን ሰላም ማስጠበቃቸውን የኮኒቱ አባገዳ ቦሩ ዲማ ይገልጻሉ። በአንድ ጥላ ስር ተሰባስቦ መምከር ሰላም እንዲሰፍን ማድረግ የለተለ ስራቸው ነው። ባሳለፍነው 8 አመት ውስጥ ብዙ ጣውረዶችን አሳልፈናል። ሰላምን ማስፈን እንዳባገዳ ስራችን ነው። ግጭትና ጥል በየትኛው ማቅጣጫ ቢመጣ ወደ ሰላም እንዲመለስ እናደርጋለን። መጥፎ ነገር የሚሰራውን ወደ መልካም እንዲመለስ እንመክራለን። ከዚህ ሁሉ አልፎ ወንጀል የሰራ ካለ እንደ ወንጀሉ ክብደት በገዳ ስርዓት ዳኝነት ይሰጣል። ከጥፋቱ እንዲታረም መቀጣት ያለበትን እየቀጣ ነው። የቦረና ኦሮሞ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች መከወኛ የሆነው የገዳ ስርዓት ዲሞክራሲ መገለጫ በሆነው ሰላማዊ የስልጣን ሽግግር ከትውልድ ወደ ትውልድ እንዲቀጥል አድርጓል። ለኢቲቪ ሙሉ ግርማይ ነኝ፣ ምስራቅ ቦረና አሬሮ። በጋምቤላ ክልል የኢሬቻ በዓል በመልካ ባሮ በድምቀት ተከበረ። በክልሉ ኢሬቻ መልካ ባሮ ሲከበር የዘንድሮ ለአራተኛ ጊዜ መሆኑ ተገልጿል። ሚፍታ አብዱል ቃድር ከስፍራው ተከታዩን ዘገባ አድርሶናል፣ እንከታተል። ከገዳ ስርዓት መገለጫዎች አንዱ የሆነው የኢሬቻ በዓል በጋምቤላ ክልል በመልካ ባሮ በድምቀት ተከብሯል። ያነጋገርናቸው አባገዳዎችና የክብረ በዓሉ ተሳታፊዎችም በዓሉ በጋምቤላ መከበሩ ለዘመናት አብሮ የዘለቀውን የጋምቤላና የኦሮሚያ ክልል ህዝቦችን አብሮነትና አንድነት የሚያጠናክር መሆኑን ነግረውናል። ይህንን በዚህ አይነት መልክ ማክበሩ ለትውልድም ትልቅ ትምህርት ነው። አብሮነትንም ለማስቀጠል አብሮነትን አብሮ ለመልማት አብሮ ለማደግ አብሮ አገርን ለመጠበቅ ትውልድን ለማስቀጠል ትልቅ ጸጋ ነው ብዬ አስባለሁ። የጋምቤላና የኦሮሞ ትስስር ከጥንት ጀምሮ የመጣ ነው እና አሁን ለይህን በዓል መከበር ከተጀመረ ጊዜ ጀምሮ የኢሬቻ የአንድነት፣ የሰላም፣ የፍቅር መሆኑን የበለጠ እያስተሳሰረ ይገኛል ብዬ አስባለሁ። አንደኛውም በዓል አንደኛው አውቆ ተከባብሮ የሚኖር ስለሆነ የህብረተሰቡን ግንኙነት የሚያጠናክርና አብሮ ለማድረግና አብሮ ሰላሙን ጠብቆ ዓለም የደረሰችበትን ለመድረስ ብዙ አስተዋጽኦ አለው። ኢሬቻ ማለት ሰላም ነው። ኢሬቻ ማለት አንድነት ነው። ኢሬቻ ማለት ፍቅር ነው። ኢሬቻ ማለት በሰላም ወጥቶ በሰላም ማግባት ነው። ያው ያንን ምስጋና ለፈጣሪ ልናቀርብ ነው። እኛ የምናመልከው ሳሩን ሳይሆን ውሃውን ሳይሆን እግዚአብሔርን ነው። አሬዮ እንደምታወቀው የኢትዮጵያ ብሔርና ብሔረሰቦች እርስ በርሳቸው የሚከባበሩት እርስ በርሳቸው የሚፈቃቀሩት በአንድነት የጠነከረ ኢትዮጵያ የገነቡ ናቸው የኢትዮጵያ ብሔርና ብሔረሰቦች። በዚህ በመልካ ባሮ በተከበረው የኢሬቻ በዓል ላይ አባገዳዎች፣ ሀደ ሲንቄዎች፣ ቄሮና ቀሬዎችን ጨምሮ በርካታ የህብረተሰብ ክፍሎች ተሳትፈውበታል። ለኢትዮጵያ ቴሌቪዥን ሚፍታ አብድልቃድር ነኝ ከጋምቤላ። Thank you.
የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናዎችን ነው። ስለተከታተላችሁን እናመሰግናለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በሰላም ዋሉ።